سلام تبقى سانجار سيوزرلاند مهيدو سري جبال باقة تكي قورت هيدا نايزا هونا تول بلش مفتانا لب بونا تينا كربت عمنا ميسكا أنت نش بأن دوك تلاي بتر الطاري منور وده مفتيهي مرال بقى تجيلي دانتي هدتنيا ودا بيت لادرسة هاي اي مكيني زيادة لاليتون سرطار سلازي رفضة اتو سانجار شكري لو انتا كس في زرلان تبارهني متا ازي رقمو بتعمزو مانگري كارهان بدقامي لالا متاسر بوكرالو بتعمام سيكنالو
መልካም ቀን አቶ ሳንጃ ደና እንደምትሆን ተስፋ አለኝ። እንደዚህ መማታት ለምዶብሽ ነው አይደል? ሳንጃ ራስን እንደዚህ አይነት ሰው እንደሆነ ያደረከኝ አንተ ራስን አንተ ስታናደደኝ በመጮህ ብቻ ወጣልኝ። እሺ በቃ ነው ተረጋጊ። አብዳሃል ወይስ ቆይ ምንድነው የሆንከው? ንገረኝ ሳንጃ። የቱርክ አልበቃ ብሎ እንዴት የሰው ሀገር ሄደ እስር ቤት ትገባለህ? ካንተ ጋር በኋላ እናወራለን። እሺ ጌዲ ዛንዴ መኪና ውስጥ ልጠብቀኝ ትችላለህ? አጠብቃት መኪና ስለያዝኩኝ ወደ እነሱ ቤት ሄዳለሁ። ቆይ እንዳንተ ይጠብቀኝ። አጠብቃት ልጄን ለማየት ስለመሄድ ነው። እጭ በቃ መኪና ውስጥ ጠብቅሻለሁ። ሲም ካርድ ይመልስልኝ። የእውነት በጣም ነው የምትገርመው። ያደረከውን ነገር ሁሉ ማመን ያቃተኝ። እንዴት ሲም ካርድን ትወስድብኛለህ? እንዴት እስደፍረ ኢዛቤል ጋር ሄድክ? ቆይ ግን አንተ ምን አይነት ሰው ነህ ሳንጃር? እሷ እኮ ነርስ ነች። ያመሃል? ዋው ያችን ብሎ ነርስ ራሷን እንኳን መቆጣጠር አቅቷት ስቀባጥር ነበር። ቆይ ለመሆኑ ሀሜት ኃጢአት አይደለም እንዴ? እውነት ልታሳብደኝ ነው? በቃ ልታሳብደኝ ነው። ያላደረግሽው ነገር አይደል። በነገራችን ላይ አትጨነቂ፣ ሚስጥርሽን ምንም ነገር አልነገረችኝም። ማመን ራሱ እያቃተኝ ነው። በእውነት የምትለው ነገር ከአቅሜ በላይ እየሆነብኝ ነው። በቃ እኔ የምልህን ነገር አታዳምጠኝም አይደል? እንደ መርማሪ ፖሊስ እየሄድክ ወሬ ታጣራለህ። ቆይ ግን አንተ እብድ ነህ? አሀ አንቺ ብቻ ነሻ ጤነኛ። ሰውየውን ወጋሽው። ይሄን ድርጊትሽን ሳይ እውነቱን አረጋግጫለሁ። ቆይ የእውነት ወቅተሽው ነበር ማለት ነው? ንገሪኝ። ልትወጊው ስትይ ቢላውን ተቀብለ የሆነ ነገር ቢያደርግሽስ? እናትህ የልብ ድካም ይዟት ነበር። ምን? እናም ዶክተሮቹ መለስተኛ ቀዶ ሕክምና አድርገውላት ነበር። ቤት ጠብቂኝ፣ በኋላ እናወራለን። ደግሞ እንዳትጠፊ። እንኳን ደስ አላችሁ። ከጽኑ ህሙማን ክፍል እያስወጣናት ነው እና አሁን በደንብ ተሽሏታል። ፈጣሪ ይማርላችሁ። ተመስገን አምላክ። ፈጣሪ ይመስገን። ፈጣሪ ይመስገን። ፈጣሪ ይመስገን። እየመጣች ነው እማዬ፣ ቀስ በይ ቀስ በይ። የኔ ውድ እናት። እናቴ አሊሴ እንዴት ነሽ? ፈጣሪ ይመስገን ይመስገን። በጣም ደህና ነሽ እማዬ? እንደሚሻሽ ተስፋ አደርጋለሁ። የኔ ልጅ ሳንጃር እዚህ ነው እንዴ? እማዬ እንኳን ደህና ሆንሽልኝ፣ ደስ ብሎኛል። ወንድሜ ልናገኘው አልቻልንም። የወለድኩትን ልጅ እኮ አውቀዋለሁ። ይህኔ ተራራ ለተራራ እየተንቀዋለለ ይሆናል። እኔ ላይ ባደረገው ነገር መጥፎ ስሜት እየተሰማው ይሆናል። ሕሊናው እየወቀሰው እያሰቃየ ይሆናል። ፍርድ ቤትም ቢሆን ያልመጣው ለዛ ይሆናል። የእኔን ዓይን ላለማየት ብሎ ነው።
سلام نرس هالي سيف يقولوا اثنين اللي تشولي جواني قوي عندي ليلة عندي يافق لي ما تقول لك وترني اللي تشو فتاري مارش በቅርቡ ዶክተር መቶ ሌሎች ምርመራዎችን ስለሚያደርግላ ተባካቹ ታካሚያን አታድከሟት ፈጣሪ ማረላችሁ እና መሰግናለን መቶ ያጣኝ ሰው አለ እንዴ አ ጎረቤቶቼ መተው ነበር አይ አልመጡም ማዬ ስለ ፍርድ ቤቱ የሰሙት ነገር አለ እንዴ ለዛ ነው እኔ ጋር ያልመጡት የፈራነው ነገር ደረሰ እንዴ ስማችን ጠፋ አይ ማዬ እንደታመምሽ ብዙም ስላልሰሙ ነው ምን አንቺ ነገርኝ እስኪ አንቺ እንዴት ደፍረሽ ትመጫለሽ ماي اباك شرفي الوان اباك شيجي تسامعني علاش ازي من ما تادركي سو سي ابارش هيغباشم اندي سمعني هيا كبيت لتبرري تشلل لكن دغمو اهونم درسي ان انت بيت سبني የባለቤት እናት ደናስክ ቶን ድረስ እዚህ መሆን ኃላፊነት አለብኝ አሁን በልዞር በልልኝ ይሄን ቦታ ለሚጠይቁ ሰዎች ላዘገጃጅ እንደዚህ ሆነ ሊያውታ ይገባ የታመመ ሰው መስላ ሊያውታ ይገባ መስተካከል አለበት ባንቺ ምክንያት ሰው ሁሉ እንደ ወንጀለኛ ነው የሚያየኝ ይልፋ በኔ ምክንያት አይደለም ማይ በሌላ ምክንያት ነው መነክቺ አቤት ማይ እቺ ልጅ ዞር አድርጊልኝ በቃ ዞር በይ አክስቴ ማዬ የኔ ልጅ አትደንግጥ እሺ እናት ምንም አልሆነች ምንም አትፍራ የኔ ልጅ ደህና ነኝ
የማትመጣ መስሎኝ ነበር። ለስራ ጉዳይ ታብ ይሄድ። አሁን ገና ነው የመጣሁት። ደህና ነሽ ማይ? ደህና ነኝ አመሰግናለሁ። በጣም አሞሽ ነበር? አይ ዶክተሮቹ መዳን ይሰጣው ይነበር። ከሐኪም ቤት የምትወጪ መቼ ነው? ነገ እንደሚያስወጡ ይነግረውኛል። ፈጣሪ ተመሰገነ ይሁን። ፈጣሪ ይመስገን። ለካብሩክ ነግረውና እሱ ይዞሽ ወደ ቤት ይሄዳል። ወደ ቤት? ግን ይቅር አልከኝ እንዴ? እማዬ ስለ ስምምነት ያልነገርኩሽም አይደል? አዎ አልነገርከኝ። አንተ እኮ ምንም ነገርን ለሰው ማሳወቅ አትወድ። ልጁንም የእናትን ትከሻ ተደግፈህ አልቅሰህ እንኳን አታውቅም። ይቅር የምትላት ከሆነ ብላ ያስማማችኝ ነገሮች አሉ። በቃ የቤቴን በር ከፍቼ እንዳስገባዎች ቁጠሪ። ግን እንዴት ይቅር እንደምልሽ አላውቅም። ጥፋቴ በደንብ ገብቶኛል ልጄ። አንዴ እንደዛ ካረግሽ በኋላ ጥፋትሽ ቢገባሽ ምን ጥቅም አለው? ለማንኛውም በኋላ እናወራለን። እሺ ልጄ፣ ለሁለት ቀን አላገኘኋትም፣ በጣም ናፍቃኛለች። አሁን ሂጅ ጠይቃት። እማዬ በድጋሚ ተመልሼ እመጣለሁ። አይዞሽ እሺ።